በአንድ ሩቅ ጫካ ውስጥ ትንሽ አንበሳ ነበር። ስሙም ሊዮ ነበር። ሊዮ ትንሽ ነበር፣ ግን ትልቅ ሕልም ነበረው። አንድ ቀን እኔ ጫካው ንጉሥ ሆናለሁ። ዝንጀሮም አንተ ትንሹ እያለ ይስቅበታል። ቀበሮም አትኩሮ ያየዋል። ሊዮ ግን በሐዘን ስሜት ፊቱ ይታያል። ዝናቡም ይጀምራል። ንፋስ ይነፍሳል። ኃይለኛ ድምፅ ይሰማል። እንስሳቶቹም እየሮጡ ወደ ዋሻቸው ይገባል። ነገር ግን ትንሽ ዝንጀሮ በዛፉ ላይ ይቀራል። ዝንጀሮም እርዱኝ፣ እርዱኝ፣ እባካችሁ እርዱኝ። ሊዮ ትንሽ እግሩን ያንቀሳቅስና ሊዮ በራሱ እኔ ትንሽ ነኝ ግን እችላለሁ። በትንሹ ድምፁ ግን በድፍረት ይጮኻል። ድምፁም በተራራው ይሰማል። ድምፁ ከተራራው ተመልሶ ታላቅ ድምፅ ሆነ። ሊዮ በትንሽ ቅርንጫፍ ላይ ይወጣና ዝንጀሮውን ያድነዋል። ሊዮ ዝንጀሮውን ካዳነው በኋላ ዝናብ ይቆማል፣ ፀሐይም ትወጣለች። ዝንጀሮም አመሰግናለሁ ሊዮ፣ አንተ ጀግና ነህ። የሊዮ አባትም ጀግና መሆን ትልቅ መሆን አይደለም፣ ልብ መኖር ነው። አይዞ ሊዮ፣ የዛሬን ቀን በድል ተወጥተሃል። ሊዮ ጎበዝ ነህ፣ ትችላለህ፣ ትንሽ አይደለህም፣ አንተ ትልቅ ነህ። ሌሎቹ እንስሳቶችም እንዲሁም ቀበሮን ጨምሮ ይቅርታ ሊዮ እያሉ ሁሉም በደስታና በፌሽታ አንድ ላይ መኖር ይጀምራሉ። በጫካ ውስጥ አንበሳ ትልቅ ሕልም አለው። በልቡ ውስጥ እሳት፣ ሰዎች ቢስኩት እሱ አይቆምም። አንድ ቀን እበራለሁ ይላል በድፍረት። እኔ ትንሽ ነኝ እንጂ ልቤ ትልቅ ነው። እኔ እችላለሁ እሰይ ሕልሜን አሳካለሁ። አልፈራም አልቆምም ወደፊት እናዛለሁ። እኔ ትንሽ ነኝ እንጂ እችላለሁ፣ ዝናብ ቢወርድ ነፋስ ቢነፋ ጽድቀት ቢመታ አልሸነፍም። ጓደኛዬን እረዳለሁ በፍቅርና በድፍረት እቆማለሁ። እኔ ትንሽ ነኝ እንጂ ልቤ ትልቅ ነው። እኔ እችላለሁ እሰይ በልቤን አሳካለሁ። አልፈራም አልቆምም ወደፊት እሞታለሁ። እኔ ትንሽ ነኝ እንጂ እችላለሁ፣ ከስነ ብላችሁ ብርሃን አለ በውስጡ። ትንሽ መሆን አይደለም ጀግና